ሰላም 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 ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ መጥቻለሁ። ምንድነው ማሳያችሁ ዛሬ? ለስልካችሁ የሚሆን አሪፍ አፕ ነው ይዤላችሁ የመጣሁት። ምንድነው ኢንተርኔት በዳታም በዋይፋይም ለምትጠቀሙ ኢንተርኔታችሁን ፈጣን የሚያደርግ አፕ ነው ይዤላችሁ የመጣሁት። ቪፒኤን ነው። በጣም አሪፍ አፕሊኬሽን ነው እየተጠቀምኩበት ያለው ነው እና አሁን ሙሉን ስቴፕ አሳያችኋለሁ። አውርጂው ከፕሌይ ስቶር ላይ ማግኘት ትችላላችሁ። አውርጂው እንዴት እንደሆነ አጠቃቀሙ አሳያችኋለሁ። አሁን ቀጥታ ወደ ፕሌይ ስቶር ላይ እንሄዳለን። ፕሌይ ስቶር ላይ እንገባና እዚህ ጋር ልክ ነኝ እንደምጽፈው ትጽፋላችሁ። 3x ቪፒኤን ብላችሁ ከዛ ሰርች ታደርጋላችሁ። እንደዚህ ከጻፋችሁ በኋላ ሰርች ታደርጋላችሁ። ከዛ በኋላ ልክ እዚህ ጋር የመጀመሪያው ይህንን ኢንስቶል እዚህ ጋር እንደምታዩት 10 ሚሊዮን ዳውንሎድ አድርገውታል። ይህንን አፕ ማለት ነው 10 ሚሊዮን ትንሽ ሜጋባይት ነው የሚይዝባቸው። 19 ሜጋባይት ነው፣ ትንሽ ነው የሚይዝባቸው። እሺ አሁን አፑን አውርደነዋል። ቀጥታ ወደ አፑ እንሄድና እዚህ ጋር ማስተካከል ያለብን ነገር አለ። እንከፍተዋለን አፑን። ኮኔክት እናደርገዋለን። አሁን እዚህ ጋር ምንድን ነው የሚለው? ታፕ ቱ ኮኔክት ነው የሚለው። እዚህ ጋር ኮኔክት የሚለውን እንነካዋለን። ከዛ እዚህ ጋር ኦኬ ትሉታላችሁ። የተወሰነ እንጠብቀዋለን። ኮኔክት እስከሚያደርግ እንጠብቀዋለን። እሺ ከዛ እዚህ ጋር ምንድነው ፊክስ እናደርገዋለን። አሁን ፈጣን ነው የሚያደርገው። አሁን በቃ ማስታወቂያም ያመጣላቸዋል። እናንተም ማስታወቂያ ለማየት ምናምን ነገር ያገለግላቸዋል። አሪፍ አፕሊኬሽን ነው፣ እየተጠቀምኩበት ያለ አፕሊኬሽን ነው። እናንተም አውርዳችሁ ተጠቀሙበት። እንደዚህ አሁን ሁሌ በአንድ ቪፒኤን ከምታዩ እንደዚህ እየቀያየራችሁ በተለያየ ቪፒኤን ብትጠቀሙ በጣም አሪፍ ነው። እኔ አይቼው ስለወደድኩት ነው ለእናንተ ላሳያችሁ የመጣሁት። ተመችቶኛል። በቀላሉ ከፕሌይ ስቶር ላይ አውርዳችሁ መጠቀም ትችላላችሁ። ይኸው እንዳያችሁት ነው። ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።